ጤና ይስጥልኝ ተመልካቾቼ። በዛሬው ቪዲዮዬ ተበልቶ የማይጠገብ ምርጥ የቤግል አሰራር ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውላን ምልክት አብራችሁ ተጫኑት። አመሰግናለሁ። ቤግሉ ለመስራት የተጠቀምኩት 4 ኩባያ ዱቄት፣ 275 ሚሊ ሊትር ለብ ያለ ውሃ፣ 2 የሾርባ ማንኪያ እርሾ፣ 1 የሾርባ ማንኪያ ዘይት፣ 1 የሾርባ ማንኪያ ስኳር፣ 1 የሻይ ማንኪያ ጨውና የቤግል ሲዝን ናቸው። በማቦካበት እቃ ውስጥ ለብ ያለውን ውሃ አስገባለሁ። ውሃው ላይ ጨውን፣ ስኳሩንና እርሾን አደርግና አዋህዳቸዋለሁ። እንደዚህ በደንብ ከተዋሃዱልን በኋላ አንድ የሾርባ ማንኪያ ዘይት እናደርግና በላስቲክ ሸፍነን ለ5 ደቂቃ ሙቅ ያለ ቦታ ላይ እናስቀምጣለን። እርሾ ከ5 ደቂቃ በኋላ ይሄን ይመስላል። ቆንጆ ሆኖ ነው ኩፍ ያለው። እያዘጋጀሁትን ዱቄት አስገባና እሽት አድርጌ አቦካዋለሁ። ቀዝቃዛ ስለሆነ ነው 2 የሾርባ ማንኪያ እርሾ የተጠቀምኩት። አየሩ ሞቅ ሲል 1 የሾርባ ማንኪያ ነው የምጠቀመው። ሞቅ ያለ ቦታ ላይ ካላችሁ 1 የሾርባ ማንኪያ እርሾ በቂው ነው። ሊጡን አኩቼ ጨርሻለሁ። ሊጡን በላስቲክ ሸፍነና ለ1 ሰዓት ሞቅ ያለ ቦታ ላይ አስቀምጣለሁ። ሊጡ ቆንጆ ሆኖ ኩፍ ብሏል። በጠረጴዛ ላይ አድርግና አስተካክለዋለሁ። ሊጡን ለ2 ከቆረጥኩት በኋላ እያንዳንዳቸውን ደግሞ አንዱን 5 ቦታን ይቆረጥኩት፣ አንዱ ተለቅ ስለሚል 6 ቦታን ይቆረጥኩት። ሚዛን ካላችሁ በሚዛን መመዘን ትችላላችሁ። ያ ቤግል ስንገዛው ራሱ አንዱ ትልቅ አንዱ ትንሽ ያው ሼፕ ለስ ሆኖ ነው የሚገዛው። እንደ ዶናት ፐርፌክት የሆነ ሳይዝ የለውም። ሊጦቹን እያንዳንዳቸውን እያድቦለቦልኩና ክብ አድርጌ ያስተካከልኩ አስቀምጣቸዋለሁ። ሁሉንም ሊጦች አድቦልብዬ እናስተካክዬ ጨርሻለሁ። ለ10 ደቂቃ የሚያህል ሸፍኜ አስቀምጣቸዋለሁ። ሊጡ ለ10 ደቂቃ ኩፍ እስኪልልኝ ድረስ ውሃውን እጠደዋለሁ። በድስት ውስጥ 12 ኩባያ ውሃን ያደረኩት 1 የሻይ ማንኪያ ጨው አድርግና ከድኜ እስኪፈላ ጠብቃለሁ። ውሃው እስኪፈላልኝ ድረስ ሊጦቹን አስተካክላቸዋለሁ። እያንዳንዱ ሊጥ መሃል ለመሃል ጣቴን እያስገባውና ጣቴን እያሽከረከርኩ ቅርጽ ሰጣቸዋለሁ። ልክ እንደ ቦምቦሊ ነው ማለት ነው። ሁሉንም ሊጦች በዚህ መልኩ ጣቴን መሃል ለመሃል ያስገባውና ያሽከረከርኩ ቅርጽም እየሰጠው አስተካክላቸዋለሁ።
ውሃው ፈልቶልኛል። ሊጦቹን አንድ ባንድ ያስገባው ለአንድ ደቂቃ ይያገላበጥኩ ገንፈል አደርጋቸዋለሁ ወይም በሰል አደርጋቸዋለሁ። ካውጣውት በኋላ ኒ ቀጥታ የማበስልበት ቃሌን ያደረኩት አንዳንዶቹ ፎጣ ላድርጉት ይላሉ፣ አንዳንዶቹ ደግሞ ትንሽ ተፈፈስ ኪሎሃው ሌላ ቃል ያድርጉት ይላሉ። ኒ ቀጥታ የማበስልበት ቃሌ ነው ማደርገው፣ ምክንያቱም የማውጣበት ቃው ውሃውን እንዳለ ስለሚያስወጣው ብዙ ውሃ ይዞ አይወጣብኝም። እያወጣው ቀጥታ ማበስልበት ትሪ ላይ ነው ማደርገው። የቤግል ሊጥ ላይ ከላይ አንድ እንቁላል መትቼ በብሩሽ ቀባዋለሁ። የቤግሉን ሲዝን ስንነሰንስበት ይጣበቅልናል። ዝም ብለን ብናደርገው ሊጡ ብቻውን አይዝልንም። ግዴታ እንቁላል ወይም ወተት መቀባት አለብን። የቤግል ሲዝኑ በውስጡ ነጭ ሽንኩርት፣ ሁለት አይነት ሰሊጥና ፓፒሲድ ነው ያለበት። ኦቨኔን 375 ፋራናይት አድርጌ ለ30 ደቂቃ በስለዋለሁ። የቤግል ሊጥ ወደ ኦቨን ከማስገባቴ በፊት ግን ኦቨኑን 350 ላይ አድርጌ ለ10 ደቂቃ ሞቀዋለሁ። ቤግሉ ቆንጆ ሆኖ ነው የበሰለው። ለሳንዶች፣ ለበርገር እንዲሁም ከላይ አማርማራት ሆነ ክሬም ቺዝ አድርገን መመገብ እንችላለን ማለት ነው። ለቁርስም፣ ለምሳም፣ ለራትም ለሁሉም ይሆናል። ሰርታችሁ ሞክሩት። ገስቶ ከመመገብ በቤታችን ሰርተን ብንመገበው ጥሩ ነው፣ ምክንያቱም በውስጡ ምን ምን እንደምንከት ስለምናቅ ለጤናችንም ጥሩ ነው። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።